እስቲ የአረብ ሀገር ያላችሁ ሴት እህቶቼ አንድ ጥያቄ ልጠይቃችሁ። ማለት እንደኔ መዳም ቤት የምትሰሩ ለመዳም ቅመሞች መዳም መዳም ስትባል አመዳም መባል ነበረባት እንጂ ምን መዳም ብለው ጥሩ ስም አወጡላቸው። አመዳም እቃውን ሁሉ እንዳለ አጥፍተው እናንተ ናችሁ ሌሊቱን ሙሉ ተቆስቁሳችሁ የምታድሩት። እና አረብ ሀገር ያሉ እህቶቻችን በምን ደረጃ ላይ እንደሚሆኑ በዚህ በረመዳን ላይ ሁላችንም መገመት አያቅተንም። ረመዳን ለአንዳንዱ በልቶ መተኛት ይሆናል፣ ወይ ደግሞ ሰግዶ ብቻ መብላት ሊሆን ይችላል። ለእናንተ ግን አረብ ሀገር ላሉ ሴቶች ምን ያህል ስቃይ እንደሆነ ዛሬ እና የኔ ውስጥ ابي خدامه كيف مرتي خدامه حبيبتي معلمه خدامه حبيبتي معلمه تبتي لا تزعلي لا تزعلي يا الله كون جلاستان يا ربي ارقات عن ستين يا غفار سلاما طالن عند نتزنت ملابن السلام عليكم ورحمة الله وبركاته. سلام سلام مرتوش نيتنا تشولي سلام ناتشو زاري بباتري لما تحط فون ما برات راسو تفضل زاري استي إن عندن برمضان إن عندن سكاينا يدلا تشوب بتنجر لجلس لا تشو استي يا رب أجر يلا تشو سيد هتوشي هل دي يكل تيجي كشو مرات إنني مدام بيت يمد سهرو ين عندن مدام بتعم ترو هنا بتعم مرات نونا ولا تشكي تشكي نزل نزيري لبت مدام هنا አብራችሁ ያላችሁ ተምሰው ደግሞ ሀበሻ ሆኖ ይሁን በቃ ካቀማችሁ በላይ ቢሆን ምን ታደርጋላችሁ? ወይኔ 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 ወይ አንቺ ጀግና ሴት ነሽ። እሱ ነው ሰነፉ የጠራሽ አቅልሎ በግነት የሚያማሽ ባሏልሽበት ውሎ። አንቺ ጀግና ሴት ነሽ ፍጹም የበረታሽ፣ ውስጥሽ ያለን ህመም ለብቻሽ የረታሽ። ለሌላ ማይገባ ለሰው ያልደረሰ ናፍቆት ስቃያዝልሽ ልብሽን ያራሰ። ዛሬን የምትደክሚ ነገሽ እንዲቃና እጅሽን ያልሰጠሽ ለህይወት ፈተና፣ አዎ አንቺ ነሽ ጀግና። አሰላሙ አለይኩም ያጀማ። አረብ ሀገር ያሉ እህቶቻችን በምን ደረጃ ላይ እንደሚሆኑ በዚህ በረመዳን ላይ ሁላችንም መገመት አያቅተንም። በተለይ በምግብ ስራ የምትገቡ ያው ነው፣ በጽዳትም የምትገቡ ምን ያህል ፈተና እንደሚያጋጥማችሁ ሁላችንም የምናውቀው ነገር ሆኗል። አላህ ያግዛችሁ ላለሁ። ምናልባት ይህንን ቪዲዮ ደግሞ ኢትዮጵያ ያላችሁ ወንድሞች እናቶች ከደረሳችሁ በዚህ ወቅት ላይ አረብ ሀገር ያሉ ሴቶችን ቢነጫነጩባችሁ ብትጣሉ ቢሰድቧችሁ እንኳን ልትረዷቸው ይገባል ላለሁ ቤተሰቦች ማለት ነው። ምክንያቱም አሁን ላይ የሚደርስባቸው ፈተና ቀላል ነገር አይደለም፣ ከባድ የሆነ ፈተና ነው። አነሰም በዛም ከዚህ አላነሰ እቃ ሲያጥቡ ያድራሉ፣ በዚህ አላነሰ ደግሞ ምግብ ሲያዘጋጁ ይውላሉ ማለት ነው። ይሄ ነው የነሱ አሁን ወቅታቸው። ስለዚህ ልትረዷቸው ይገባል። ወንድሞችም እንደው አረብ ሀገር ያለች ሚስት ካለች አደራል ቶሎ ብለህ ለመፍታት እንዳትቸኩል። ብትበሳጭብህ ዋጥ ነው ማድረግ ያለብህ፣ ምክንያቱም ወቅቱ ስለሆነ አላህ البنات في رمضان قبل الفطور في المطبخ يطبخوا، وبعد الفطور في المغسلة يغسلوا المواعين، والشباب قبل الفطور نايمين وبعد الفطور طالعين. اللهم انصر عبادك المظلومين الى يوم الدين. سدتني وانا دلتو شاليلني على فوتو ينيايو يا سو هاجر نورو سيكاينا لايو سدتني وانا يالفلني اندهوباي اندايكفوبني كلهم باباي ወይ ከዛ አይደላኝ ወይ ከዚህ አይደላኝ ድህነት ላሸንፍ የሰው ፊት የበላኝ ያረብ ገረድ ይላል ያልገባውማ ሰው ስላላወቀ እንጂ ይበልጣለሁ ከሰው በጉልበት ሰርቼ ነፃ አልወጣ ባልኩኝ አይ የሰው ነገር ሸቃላ ተባልኩኝ። አሁንም ተመስገን እኔ አላማረርም ጊዜ መልሰኛል ተሰድጄ አልቀርም። ارحب يا دكمن بتطفان جدي وقت فلك ونجي كعلم ما جتي مجمول لن ينا ندرس لو كسو اني وتبدي اني مكسسو ارحب يا ابي خدامه
كيف مرتي؟ خدامه حبيبتي معلاوي. خدامه حبيبتي معلاوي. خدامه بنتي لا تزعلي لا تزعلي من كلامك. اقول لا تزعلي من كلامك. الخدامه بعدين انت صبري بس صبري. እንግዲህ ስቃያችሁን ሁሉንም ነገር አይተናል አወራ ነው በወሬ ምን ረዳችሁ በነበር ይረዳ ነበር ያረባገርን ህይወት ወይ ደሞ ያረባገርን ስቃይ የሚያክሰው ወላይ ላዝም ግርም የሚለኝ አንድ አንድ ሰዎች ያረባገር ሴቶችን ወይ ደሞ ላባቸውን የሚበላሱ የሚያጭበረብራቸው ሰዎች በጣም ይገርመኛል እንዴት ሆኖ እንደሚመጣ በተለይ እዚህ ረመዳን ላይ በጣም ስቃይ ያለው ወላይ ላዝም እኔ ያቀወለው እዛ ሆኜ ምስቴ ማላ ነበረችበት እህቶቼ ሁሉም አሉበት እኔ እህት አለኝ እዛም ብዙ እህቶቼ ሁሉም አረብ ሀገር ያሉ እህቶቼ እህቶቼ ናቸው አብሮ መወለድ ቋንቋ ነው እሺ እና በጣም ነው የሚያሳዝነው አላህ ይርዳችሁ ጉላሚን በቃ ዱአ አድርግላችሁ ባላችሁበት ቦታ አሁን እንቅልፍ ሳታገኙ እንቅልፍ አጣችሁ ረመዳንን ጡማችሁ ስራ ሌት ከከቀን አሁን ስራ በጣም ይበዛል ኦቨር ነው እና ይሄን ሁሉ ስቃያችሁን የሚረዳችሁ የሚረዳ ሰው እንኳን የለም አላህ ብቻ አላህ ላይ ነው ማለት ነው እሱ ብቻ ይረዳችሁ እና ስቃያችሁ አንዳንዴ ሲታይ በቪዲዮ ላይ ስለናንተ ቢወራላችሁ እኔ ደስ ይለኛል በቃ እናንተ ሲወራላችሁ ጥሩ ነገር ሲባልላችሁ በጣም ደስ ይለኛል ግን እናንተ ስም የሚያበላሽ ወይ ደግሞ የእናንተ ስም የሚያቋሽ ነገር ሲመጣ ቲክቶክ ላይ ወላሂ በጣም ነው የምናደደው እንደ ድሮ ብሆን ወጥቼ ቲክቶክ ላይ ሰራላችሁ ነበር አሁን ግን ምንም ማረግ አልችልም ቲክቶክ ጠሎኛል ተጥዬ ስለሆነ ምንም ማረግ አልቻልኩምና የረመዳን ሁኔታ እንግዲህ ይሄን ይመስል ነበር አላህ ይገዛችሁ ረመዳን ማለት ለአረብ ሀገር ላሉ ሴቶች ሁላችሁም ለመዳም ቅመሞች መዳም ስትባል አመዳም መባል ነበረባት እንጂ ምንም መዳም ብለው ጥሩ ስም አወጡላችሁ አመዳም እቃውን ሁሉ እንዳለ አጥፍተው እናንተ ናችሁ ለሊቱን ሙሉ ተቆስቁሳችሁ የምታድሩት እና እንቅልፍ እየወሰዳችሁ ድካሙ አሁን እኔ እዚህ ቀንቀን ቅልል ይለኛልና ስሯሯ ጥውልና ወላሂ ለአዚም ልክ ዋና ሳምቡሳ ሲቀምስ ማለት ነው በሶላት መስገድ ራሱ ያቅተኛል እንኳን ስራ መስራት ቀርቶ እና እናንተ እሺ ቆንጆ አምጥያ ሳምቡሳ እየሰጠች ነው እና በጣም ይከብዳል ማለት ስራ መስራት አስባችሁታል ውሃ ጠጥታችሁ ሰውነታችሁ ፍርስ ሲል ወደ ስራ ገብታችሁ ያንን ስራ መስራት ማለት ለእናንተ በጣም ይከብዳል ማለት ነው አላህ ግን ከጎናችሁ ነው ሁሉንም አሽከርክራችሁ ታወጣላችሁ እንዲህ ላባችሁን ጠብ አድርጋችሁ የምታመጡትን ብር የሆነ ነገር ሲሆንባችሁ የሆነ ሰው ሲያጭበረብራችሁ በማይሆን ነገር ሲወጣ ወላሂ ላዚም ምንም ያላቅ ፈጣሪ የሚያሰው ያይምረውም እናንተ ቀልብም ደግሞ እናንተ ልፋትም ደግሞ አረ ፈጣሪ አለ እና እናንተ መደነቅ ይገባችኋል ሁሌም ቢሆን ለሰው ነው የምትኖሩት ሁሌም ቢሆን ወላሂ ይሄ እኮ ይታወቃል ሁሉም በቲክቶክ ነሽ በፌስቡክ በዩቲዩብ ልመና እርዳታ ሲጠይቅ ማንኛውም ሰው አይደለም የሚረዳው አረብ ሀገር ያሉ ናቸው እዚህ ሀገር አንድ ብር የሚያዋጣልሽ ሰው የለም እናንተ ግን እዛ ሰርታችሁ ስለምታገኙ በወር ስለሚመጣላችሁ በቃ ኮራ ብላችሁ ታዋጣላችሁ ኮራ ብላችሁ ሰው ትረዳላችሁ የታመመም የተቸገረም የተራበም ታለብሳላችሁ ሁሉ ነገር ታረጋላችሁ ማለት ነው አላህ ይቁጠርላችሁ ጀዛችሁን አላህ ይክፈላችሁ አሁን ደግሞ ረመዳን ነው ያው ለምትሰሩ ነገሮች ሁሉ አላህ ጀዛችሁን ይከፍላችኋል ማለት ነው ብር ብቻ ሳይሆን ካላህ ታገኙበታላችሁ ኢንሻአላህ ስንት እህቶቻችን ጀግናዎች ናችሁ በቃ ቤተሰቦቻችሁን አስደስታችሁ ነው ብትለፉ አሁን ሀገር ላይ ተመርነሽ ምንሽ ስንት በቃ በመራሯት በጣም ደከመን ለምን ለረመዳን አስቤዛ በመውሰድ ራሱ ማለት ነውና ይመቻችሁ ሁሌም እድሜያችሁን ረዘም ያርግላችሁ ለሀገራችሁም ደሞ ይብቃችሁ ለቤተሰቦቻችሁ ለተነፋፈቃችሁ ልጅና ባላችሁ ጋር ቤተሰብ ሙሉ ጋር ይደብልቃችሁ አሚን ارحب يا دكمان بتطفى انجتي وقد فلكو نجي كعلم ما جتي مش ملالني النان درس اللو كسو اني وتبدي اني مكسسو ارحب يا دكمان بتطفى انجتي وقد فلكو نجي كعلم ما جتي مش ملالني النان درس اللو كسو
እኔው ተበድዬ እንደምከሰሰው ውቀት ፈላጊ ነኝ የሸኽ የደረሰ አንጀት የታጠፈ ሰው